መንገድ፣ ውሃ፣ መብራትና መሰል የመሰረተ ልማት ጥያቄዎች የቢሾፍቱና አካባቢው ነዋሪዎች የረጅም ጊዜ ጥያቄ ነው። ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት በሚል መሪ ሀሳብ በተካሄደው የምክክር መድረክም እነዚህ ሀሳቦች አጽንኦት ተሰጥቷቸዋል። የገጠር ቀበሌዎች መብራት የላቸውም፣ ውሃ የላቸውም፣ መንገድ የላቸውም። ለእነሱ ስም ከቴሌዎች ሆነዋል እኮ ከእነሱ ራቅ ላሉትም ጭምር ምን የታሰበ ነገር አለ? በተኛ ገንዳ መለይቱ ኦነጅ ኦነጅ ደግሞ ዋንጆላል ዶክ ደግሞ ሰንጋቆ። ለምሳሌ በየቀበሌው እርሻ አለ። ያ እርሻ ደግሞ እየተሰራ ያለው በባህላዊ መንገድ ነው። ስለዚህ ይበልጥ ምርታማ እንዲኮን ከተፈለገ የአስተራረስ ዘዴው በዘመናዊ መልኩ በመካናይዜሽን መተካት አለበት። ያ ሲጠናከር ነው የሀገርም ምርታማነት የሚጨምረው የሚል እምነት አለኝ። ችግር ፈጣሪዎችም ፈቺዎችም እኛ ሆነን እያለን ሌላ ጊዜም በሌላ እያስታከክን ነበር ይኖር ነው። እንደ ኢትዮጵያ ማንጋን ያለው የሚለው ነገር እኛ በእጃ ዙር ነው እየኖር ነው ያለ ነው፣ እየተጎዳንም ያለ ነው። ራሳችን በራሳችን ነው ያለቅነውም የገደልነውም የሞትነውም ምንም ይሆን ነው። ስለነበረው መድረክ አካሄድ በጣም አደንቀዋለሁ። ጥሩ ነው። መደረግ የሚገባው ይሄ ወርዶ ወርዶ በአስተሳሰብ ሊሰራ የሚገባው ታች ወርዶ ከህብረተሰቡ ጋር ሊሰራ የሚገባ ጉዳዩ ስለሆኑ በአስተሳሰብ ላይ ቢሰራበት የሚል ነገር አለኝ። በቢሾፍቱ ከተማ በቅርቡ የተጀመረው የኮሪደር ልማትና ሌሎች ትልልቅ ፕሮጀክቶች ሲጠናቀቁ የነዋሪውን የረጅም ጊዜ ጥያቄ ከመመለስ ባለፈ የአካባቢውን የንግድና ቱሪዝም እንቅስቃሴን ይበልጥ ለማጠናከር ያግዛል ተብሏል። በከተማችን ውስጥ በርካታ የመሰረተ ልማት ስራዎች እየተከናወኑ ይገኛሉ። እነዚህ የልማት ስራዎች ደግሞ የነዋሪውን ጥያቄ ለመመለስ ብቻ ሳይሆን ለከተማው መነቃቃት የራሱን አስተዋጽኦ ያበረክታል። ሌላው በቅርቡ የሚጠናቀቁ ዘመናዊ የሼድ ህንፃዎች በርካታ የስራ እድልና የገበያ ትስስር እንደሚፈጥር ይታመናል። ስለዚህ ከህዝባችን ጋር በጋራ ሆነን ወደ ብልጽግና የምናደርገውን ጉዞ እናጠናክራለን። በህዝባዊ ውይይት መድረኩ የተገኙት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በበኩላቸው የኢትዮጵያን ብልጽግና ለማረጋገጥ ሁሉንም የማህበረሰብ ክፍል አሳታፊ ማድረግ ያስፈልጋል ብለዋል። ከምንም በላይ የህዝብን የተደራጀ የተቀናጀ ተሳትፎ ማረጋገጥ የምርጫ ጉዳይ አይደለም። እንደ ሀገር ለመቆም መገንባት የምንፈልገውን ዲሞክራሲ ለመገንባት ስር እንዲሰድ ለማድረግ ሰላማችን የተሟላ እንዲሆን ልማታችንና ብልጽግናችን የተረጋገጠና እውን እንዲሆን ከህዝብ ጋር ሀሳባችንን እያጋራን የህዝብን ባለቤትነት ዝም ብሎ ተሳትፎ አይደለም፣ ለመሳተፍ መሳተፍና ባለቤት በመሆን ስሜት መሳተፍ አንድ ነው፣ ይለያያል አይደለም። ብልጽግና የሚፈልገው ስለ ህዝብ ተሳትፎ ሲያነሳ እውነተኛ የሆነ የባለቤትነት ስሜትን ያረጋገጠ የተሳትፎ አይነት ነው ማለት ነው። በህዝብ ተሳትፎ የሚሰሩ የልማት ስራዎችን በማጠናከር ለመጪው ትውልድ የሚታይና ታሪክ ቀያሪ ሀብቶችን ማውረስ ያስፈልጋል ተብሏል በውይይት መድረኩ ላይ።